ሰላም ተመልካቾች ክላራ ነኝ ከታቦር ሚዲያ ዛሬ ደግሞ ይዤላችሁ የመጣሁት አሁን ባለው ወቅታዊ ችግር ምክንያት ከራያ ቆቦ ተፈናቅሎ የመጣ እንግዳ ይዤ መጥቻለሁ እንግዳውም እንዳጫወተኝ በጣም ብዙ ፈተናዎችን እንዳሳለፈና ብዙ በደሎች እንደደረሰበት በጣም አሳዛኝ ታሪኮችን ነግሮኛል ይሄንም ታሪክ ከባለ ታሪኩ አንደበት ወደ እናንተ እንድሰሙ ጋብዛለሁ አብራችሁን ቆዩ ያው ስሜ በለጠ ባላለውኝ የመጣሁት ከራያ ቆቦ ነው ባህር ዳር ከመጣንም አንድ 3 ወር ሆነናል እዚሁ ነው ተቀምጠን ያለን የቀን ስራም እየሰራን ነው የጊዜያዊ ህይወታችን ለመምራት የሚያስችለኝን ያርኩ እዚሁ ነው ተቀምጫለሁት ሶስት ወር ከምናምን ያለፈን በቀደም ነው 3 ወር ያለፈን ግን እዚህ ደግሞ ካምፕ ውስጥ ከገብተን የተለያየ ከሰዎች ከመጣበቅ እኔም የሃይምሮ ትንሽ ውስጥ የምስለተጎዳም ራሴን እየተንከሳቀስኩ ራሴን ቢያንስ ውስጥ የላሳምነው ቢያንስ የተፈጠረው ነገር እንዳልነበር እንዳልተፈጠረ አሳመኝ ቢያንስ የቀን ስራ እየሰራው ቢሆን ሃይምሮ ይላድስ ይያልኩኝ አሁን ውጭ ላይ ነው አብዛኛው ጊዜ የምውለው ያው የበለይ በደል ያደረሰብኝማ እንደሚታወቀው በእነዚህ በአገር ወራሪዎች አገር ለማጥፋት በተነሱ ሰዎች ነው ያደረሰብን ምክንያቱም እኛ አገር ሰላም ነው ብለን ጓደኞቻችን አገር ለቀው ሲሄዱ በማታቃ ያወጡ ቤታቸውን ያዘገጃጁ ሲሄዱ እኔም ባለቤቴ ጋር ተነጋግረን አይ ባለንበት ንቀርና ዝም ብለሽ አገራችን ላይ እነሱም ሲመጡ በእኛ ላይ የሚያደርሱት ነገር የለም እነሱሽ ነው ስለዚህ ብንሄድ ድካሙ ነው ትርፉ በየኔ እነሱ አገም ተስማማን ተቀምጠን እነሱም ገቡ ከዛ ልክ የሰው ልጅ መቼም ሲረበው ራባቸው መሰለኝ እየመጡ ሃይ ይሆናሉ ምግብ ሰሩልኝ ይላሉ ወጥ ሰሩልኝ ይላሉ ድንች ሰሩልኝ ይላሉ እንቁላል ሰሩልኝ ይላሉ ዶሮ ሰሩልኝ የሚገርምሽ እኮ ሮብና ርብ ራሱ አይቀርም ሰሩልኝ ሲሉ አዎ እና እንደዛ ያያረጉ እንደዛ ያያረግን እንደምንም ብለን ይችላል እሷም እየተሰቃየሽ ምገርምሽ እንጀራ እንኳን በአንድ ጊዜ ተወክቶ በአንድ ቀን ተጋግሮ በአንድ ቀን እንኳን ሁለት ቀን ሶስት ቀን እንኳን የማይቆይበት ጊዜ ነው የነበረ ለነሱ ብቻ እየተደረገ እንደዛ እንኳን አርገን ያስተናገርናቸው ያለ እኔንም መጨረሻ ላይ የአንድ ሶስት ልጆች ጋር በተለያየ በቃ አይናችንም አልስማማል በአይናችን ብቻ ራሱ እየተገራረፈነ ከዛ እነሱ ደግሞ እንድንወለ ከሚፈልጉት እሷን ኑሯል ወዳቸው ሲሞላም በሉ ጣጡልክ ሲጠግቡ ወደ እሷ ሲዞሩ ከዛ መጨረሻ ላይ እኔም ምካችሁ ተው እኛ ከእናንተስ መጀመሪያ ስመጡ እኛን ምንም እንደማታርጉ ነበር ያላችሁን አሁን ስራ የለም ምናበስልላችሁ እንኳን ነገር የለም እባካችሁ አንድም ወደ ሌላ አካባቢ ሂዱ ስንላቸው እነሱ ማይሰው መጨረሻ ላይ እኔ ምን እንዳደርግ ታያል የሆነ አንድ ክፍል ቤት ነበር እዛ ክፍል ቤት አስገብተው ሚስቴን ከዛ ልክ እንዲሁም አንተ አያነ እንዲሁም ፊት ለፊት ነው ይሄን ነገር መማር ያለብህ እናም ብለው ፊት ለፊት ከሚስቴን አመጡና ከዛ ላይ በአንድ ቀን ነው ደፈሯት ከዛ በሁለተኛው ልክ እሷን ምጀለልት ልንወጣ ስንል አሁን መጨረሻ ላይ ምንድነው ውጭ ልን ስለሚጠብቁት አይ የትም እንዳደር ከዛዎች እንገላለን አሉኝ ወይም እሷን እንገልባለን ሲሉኝ እኔም እሷ ከመት ሞት ብዬ ወደ ቤት ተመልሼ ገባሁ ሁለተኛም ደገሙት ከዛ እንደገና ደግሞ ተመልሼ ከመሄድ አልሆኝና ከምብጠፋ እሷን ገልባለም ብሎኛል ስለዚህ መጀመሪያ ነገሩን ያበላሽውት እኔ ነኝ እና ባለቤቴን ፊት ለፊት ደፈሯት ነው የምትለው አዎ ባለቤቴን ፊት ለፊት ደፈሯትኝ በቃ ምንም ማርጋልሽ መጨረሻ ላይ ልክ ሶስተኛውን ሲደፍሯት እኔም ራሴን በቃ መቆጣጠር አልቻልኩ ነበር ራሴን እንደመሳስ ያረኝ እነሱም ጥሎኝ ሄዱ ግን በዛን ሰዓት የተናገሩኝ ቃላት እስከምሞትም አረሰው ማለት ለሰው ልጅ እነሱ ካማራ ጋር ያላቸው ጥል ከኛ ከወንዶች ያማራ ወንዶች ጋር ያላቸው ጥል ምን አይነት እንደነበረ በጣም የሚገርም ታሪክ ነበር ለኛ ያላቸው አመረካ ፈጣን ከበር አህያናችሁ እናንተን እኛ እንደዚህ አርገን ነው እናሰቃያችሁ እስከመቼም ድረስ የኛን ታሪክ በታሪክ አትረሱትም ይያሉ ሲያሰቃልክ እኔ እንደዛ ካርቡ በኋላ መጨረሻ ላይ እኔን ወደ ውጭ አውጥቶ ነበር እንደዛ እየሲናገሩኝ ነበርውና ልክ ወቤት ሲገባ ደግሞ በሚያሳዝን ሁኔታ ባለቤቴም አርፋ አገኘዋት በጣም አሳዝና ባለቤታለች ማለት እንደዛ ያሉ ግን አንተን ምን አድርገው አንተን አሰቃዩ ወይስ አንተ በምንድን ነው ማሰቃየት የፈለጉት የሚስል ስቃይ ምታይ ነው ያደረጉት ወይስ አንተን ቤት
አዎ እነሱ ምንድነው አንደኛ የነሱን ታሪክ እንደሚመስለኝ እኔን መግደል ይችላል ነበር በወቅቱ ግን አንደኛ የነሱን ታሪክ ለሌላው ሰው እንዲያረጉኝኮ እንዲያረጉኮ ቢይ ለነሱ ጥሩ ነገር ስለሚመስላቸው ያን ነገር እንዳወራላቸው ነውና እኔ ነቀጥታ ምንድነው ሌላ ነገር ፋይት እንዳልፈጠር እንኳን እጅና እጅን አስረው ፊል ለፊት የነበረ እሷን የሚያስቀያዩት እና እንደዛ ያረጉኝ አቆዩኝ ልክ መጨረሻ ላይ ያ ነገር እሷም ህይወቷ ሲያልፍ እንድናርም ጥለው ነው ይሄዱ እኔ ምንም ነገር እንደማልፈጠር ይው በተወሰነ እንትኑ ደብደበውኛል ውስጤን አንደኛ ውስጤን ጎርቶ ሁለተኛ ደግሞ ባፈሙዝ እንኳን ሳይቀር ነው ደበደቡ ምን ለሶስት ቀን እንኳን ስናበላቸው ስናጠጣቸው ቆይተው ከዛ ደግሞ ልክ እንደዛም ቆያረው እሷን ሲያሰቃዩት እየደፈሯት ግዴታ መስራት ነበርባትና ስሪ ነበር የሚሏት እሷም ደግሞ ህይወት አለፈ አው ግድ አው ግድ ነው ምክንያቱም እንደዛ ካላረግነ እነሱ ደግሞ መቆየት እኛ ሊያቆዩን አልቻሉም መጀመሪያ ይዟት እሷን ቦታ ኑሮ አይ ሁሉ አይደርስም ነበር እንደ ጓደኞቻችን ግን እሷን እንደዛ ሆናንም ተሰቃይቼ እንደምንም ብዬ እንደ ሰዎችም ሁኝ ተሰቃይቼ በእግራችን ስንት መንገድ ከተጓዝን በኋላ ስንት ቀን ከተራፈ በኋላ ባረገብቼ እነሱ አብረው ከኛ ጋር የወጡን ሰዎች ሳይያቸው በጣም የሚቆጭ ምክንያቱም እንደጫውቴን ከሆነ አንተ ተመልካቾቻችን ባለታሪኩን ችግር ሰምታችኋል ባለታሪኩ እንግዲህ በአሁን ባለው ወቅታዊ ጦርነት ከበጁንታዎች ወይም ደግሞ በሚዋጉት ኃይል ሚስቱ ተደፍራበት እና ባሰቃቂ ሁኔታ ተደብድቦ ሞቷል ተብሎ ከተጣለ በኋላ ራሱን በህይወት እንዳገኘውና አሁን ደግሞ ወደ ባህር ዳር መጥቶ የሚቀጠለውን ህይወት እያስተናገደ የጣረ የጋረ እንዳለም እንዲሁም ደግሞ የአእምሮ ጉዳት እንደደረሰበትም አጫውተናል በጣም ነው የሚያሳዝን ታሪክ ነው አሁን ለወደፊት ምን አይነት ሐሳብ አለ ማለት ምንድነው አእምሮህ የሚያስበው አሁን እየተረጋጋህ ነው ያው እኔ አሁን ምንም ተስፋ የለኝም ዞሮ ዞሮ ምንድነው እንዳልኩሽ አንዳንድ የቀን ስራ እየሰራ ያለው ለራሴ ማለት ውስጤ ለግዴታ ለመኖር መብላት እንዳለበት ውስጤ ስላመነበት በትንሽ የተፍጨረጨር ግን መቼም ቢሆን ይሄ መንግስትም የፈለገው ነገር ቢከሰት ውስጤ እንኳን ሰላም ይኖርኛ መስለኝ ምክንያቱም አንድ ሰው ሚስቱ የገንዛ ጎኑ አብራት ምታኘው እቅፉ ላይ ያለች ሴት በሰዎች እየተደፈረች ፊት ለፊቱ እየተሰቃየ እሷም የሷን ድምጽ እንኳን እየሰማው ሃይምሮይ እንኳን ምጮህብኛል ምክንያቱም ሄጄ ስራ ለስራ አልኩኝ ያንን ድምጹን ከውስጤ ለማውጣትና ቢያንስ የተውስጤ ላይ የተለየ ነገር ይመጣን ብዬ ነበር ስካውን ያሰውት እንኳን ራሱ በሚፈጠረው ነገር ምንም ጥሩ ነገር ስካውን ያገኘት ነገር የለም አይምሮ እየባሰ እየተጨናነቀ ነው ስብተኛ እንኳን ማታ ያ ድምጽ ነው የሚመጣብኝ እስከዛሬ እንኳን ያለብኝ ስቃይ ማለት ነው እና በጣም ከባድ ነው በኔ ደረሰ ነገር በማንም ላይ እንዳይደርስ እነዛ ግፈኞች ማለት እንዴው የፈለገው ነገር ቢሰቀሉም የሆነም ነገር ቢሆንም እንኳን አይነሱ በታሪክ እንዴው ፈጣሪ እንኳን የሆነ ነገር ቢያወድባቸው ጥሩ ነገር ማለት ብቻ አስተላለፈ አይ ምንም ምረጋ እስካሁን ድረስ የተረጋጋው ነገር የለም ጭራሽ ጧትና ማታም ያ ነገር እየተከሰተብኝ አይምሮ በጣም እየተጎዳ ነው ያለ እንኳን ሌላው ቀርቶ ቀንም ሙሉ እንኳን ስውሎ ድምጹ የሚቀረጽብኝ ነው ስተኛም እንኳን ማታ እንቅልፍ የለኝም ልክ እንደ ጻል ልጅ የባበው ውስጥ የሰላም አጥቶ ነው ያለ በጣም ተቸግሬና ተጨናንቄ ነው ያለ እንዴው ምን አለፋሽ እንዴው ፈጣሪ የሥራቸውን ይስጣቸው እንጂ አኔ ዞሮ ዞሮ ከእንግዲህ በኋላ እኔ ተስፋ የሚኖረኝ አይመስለኝም ምንም ተስፋ የለኝም እንደዛ አይነት ታሪክ ውስጥ የለኝም ማለት አይኔ ላይ ፊት ለፊቴ ገንዛ ባለቤቴ ላይ ደርሶ ተስፋ የሚኖረኝ አይመስለኝም ተስፋም የለኝም ተመልካቾቻችን እንግዲህ የበለጠን ታሪክ ሰምታችኋል በጣም ነው የሚያሳዝን በለጠን መርዳት የምትፈልጉ ታች ስልኩን እናስቀምጣለን በሌላ ፕሮግራም እስከምንገናኝ መልካም ሳምንት